ሰላም ሰላም፣ ጤና ይስጥልኝ ውድ ቻናል ቤተሰቦቼ፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ፣ አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሆኑ። አዲስ ከሆናችሁ የደወል ምልክቱን በመጫን አዳዲስ ቪዲዮ በሚለቅበት ሰዓት እንዲደርሳችሁ ማለት ነው። እሺ ተመልካዮች፣ ዛሬ ይዤላችሁ መጣሁት የሱፍ ፍትፍት አሰራር ነው ማሳያችሁ። ቪዲዮን እንደምትወዱት ተስፋ አረጋለሁ። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር አብራችሁን ሁኑ። በጣም ቀላልና በ15 ደቂቃ ውስጥ የሚደርስ ምግብ አሰራር ነው ማሳያችሁ ማለት ነው። እንደምትወዱት ተስፋ አረጋለሁ። እንደውም ለምታበረታቱን፣ ኮሜንት ለምታደርጉን፣ ሼር ለምታደርጉን ሁላችሁን ከልብ አመሰግናለሁ። ምስጋና ከልብ ነው። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር አብራችሁን ሁኑ። በጣም በቀላሉ አሰራር ነው የማሳያችሁ። ሱፍ በጣም አሪፍ ነው ለጤናችሁ፣ በተለይ ጨጓራ ለሚያማችሁ ልጆች በጣም አሪፍ ነው። እንደዚህ ፈትፈት አድርጋችሁ በቀላሉ መጠቀም ትችላላችሁ፣ ቤታችሁ ውስጥ አዘጋጃችሁ ማለት ነው። እዚህ ጋር ያዘጋጀሁት ግብዓቶች አሉኝ። እዚህ ጋር ሱፍ አለኝ፣ ሽንኩርት እና ቃራ፣ ቲማቲም አዘጋጅቻለሁ ማለት ነው። በጣም አሪፍ ነው ለጨጓራ በሚያችሁ፣ በጣም ለጤና ተስማሚ የሆነ ምግብ ነው። በቀላል በፈጣኑ ቤታችሁ ውስጥ 15 ደቂቃ ሳይሞላ የሚሰራ ምግብ ነው። እንደምትወዱት ተስፋ አደርጋለሁ። እዚህ ጋር ሱፉን አዘጋጅቻለሁ። በጣም አሪፍ ነው እላችኋለሁ ውዶቼ። እስከዛ አብራችሁ ነው